አራት ቀን እኮ ነው ኮንቲኒው። የቆየው ወቦ እኮ ሰንዴ ሶስት አራት ጥያቄ ቀን ነው ነበረኝ። የቆየው። ሶስት አራት ቀን የቆየው ሰው ከክፍለ ሀገር ራሱ ማለት ነው ሸገርና ምስ ሲመጣ ለእረፍት ከአንዳንድ ተነስቶ ልዙር አይልም። ሶስት አራት ቀን ነው አርፈሽ ቁጭ ብለሽ ሰዓቱን ራሱ የእንቅልፍ ሰዓቱን አጀስት አድርጎ የኢትዮጵያ ታይም ዞን እና የዛ ታይም ዞን የተለያየ ነው። እንቅልፍ ራሱ ይዛባል። ተረጋግቶ ሶስት ቀን ማንቱ ቄርፌ ንጉ እያሰድ ግዱት ትንፋሽ አይወስድም እኔ እንዴ? ግን ይቅርታ አድርግልኝና ኢቨን ሞርሞሬ ደግሞ እናደድበታለሁም። አዘ ሴም ታይም ዝም ብዬ ሳስበው አይ ቲንክ መንሱር ማለት ሞኝ ሰው ይመስለኛል። አንዳንድ ያሳዝነኛል። ይቅርታ አድርጉልኝ። ወላሂ አይደለም ላዚም አይደለም፣ ብዙ ዝም ሰው ብዬ ላይ ሳየው ተጫወተ። አይ እኔ ዶንት ደግሞ ኖ ሳስበው ብዙ ሰው ላይ ተጫወተ ይመስለኛል። ይሄ ሰውዬ ብዙ ሴቶች ኦኬ ከማወት እንዲያደርጉ እንትን ብታደርጉት ማለት ነው። እባብም ይሄ እንደ ይመስለኛል። ዲፕ ኬዝ ነው የሚሆነው፣ መጣራት አለበት። ኖ ኖ የምንሰማው አዎ ነገር እኮ መጣራት አለበት። እስካመር ነው የሚመጡ ፍንጮቹ እንደዛ ነው የሚያሳዩት እኮ። የሴትዮዋን መኪና አመር ይዞ ከተማ ውስጥ ይታይ ነበር አይደል? በግድ ነው በፖሊስ የወሰደችው ሴትዮዋ መኪናዋ። ግን እሱ እናንተ አባቱን ታውቃላችሁ እንዴ? ልጠይቃቸው ደግሞ አንድ ነገር፣ የመንሱር እናቱን እንጂ አባቱን ሲገልጽ ሰምተን አናውቅም። እንደ አብይ ማለት ነው። አብይ እንግዲህ አሊ ነው እና የእሱ አባት ማን ነው? እናቴ እናቴ ነው የሚለው እሱም ልክ እንደ አብይ። ፕሊዝ ጋይዝ ኢፍ ዩ ኖው። አንዴ ላስቸግራችሁ እስኪ ትንሽ። አቦ ጀማል የሚያውቅ ሰው አለ? እሺ ቆይ አንዴ ስለ ልጅቷ አንዴ ስሙኝ። ባሻ ባሻ መንሱር ይህን ነገር ያደረገው እዚህ ሀገር ላይ ቢሆን አንድ ነገር እንደ ፖይንት እንደ ጥፋቱ በጣም መታየት አለበት። ግን ይሄ ልጅ ከሀገር ነው የወጣው። ከሀገር ወጥቶ ዲክታተር ነው የሆነችበት ልጅቷ። ቀጥታ ሩል ነው የሰጠችው፣ ማስጠንቀቂያ ነው የሰጠችው በፖሊስ አለ። ሸግዬን ጠይቀው እስቲ። አንተ እዛ ነበርክ? ኤቪደንስ ነበረ? ካሜራ አለ ነበርክ? ኤቪደንስ ለመስጠት አንተ ሚውት አድርግ ወዮ። አይ ቲንክ ቆይ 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 ባሻ ባሻ፣ በአንዴ ሁለት ሶስት ሰው ሲያነሳ ያስተጋባል። እንትኑ መደማመጥ አይቻልም። አሁን በሻን ጠይቂው ባሻችን፣ ባሻችን እህት አለች። አሁን ጫልቱ እህት ብትሆን ባሏ እንደዚህ ነገር አደረገባት እንበል፣ በእህትነት አይን እስቲ መልስልን። ምኑ ላይ ነው ዲክታተር የሆነችው? እስቲ ንገረን። ራሷ እኮ ያለችው ነገር ነው። ትላንትና እየሰማሁኝ ነበረ። እንዲህ እንዲህ ብየዋለሁ። እኔ ከፈለግኩ ፖሊስ መምጥቼ እንትን ላደርግህ እችላለሁ። ገና አንድ ሳምንት የተዋወቅሽን ሰው ሲቀጥል፣ ባዳ ሀገር ነው። ሀገር ውስጥ ቢሆን መንሱር በጣም መጠየቅ ሁላ ነበረበት፣ ጥፋት ባያጠፋም እሷን በማስቀየሙ። ግን ከሀገር ነው የወጣው፣ የሚያውቀው ነገር የለ። ጠርታው ነው የሄደው። እዛ ላይ አደነባበረችው። ዲክታተር ነው የሆነችበት ነው የሚጠየቀው። አገር ውስጥ ቢሆን አምጦ ነው የወጣው። ቆይ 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 አዳል ቆይ አንዴ፣ ሶስት አራት ሰው አንዴ ሲያወራ ምንም የሚሰማ ነገር የለም። በሻ አሁን አንተ የምትለው አገር ውስጥ ቢሆን ይጠየቅ ነበር ነው የምትለው? እሷን ላይ ባደረገው ነገር አልገባኝም። ኖ መጀመሪያ ቆይ ያልከው ግን እንደዛ ነው አደለ? አገር ውስጥ ቢሆን ቢጠይ ኖ ኖ ኖ ኖ እኔ እሱ አጠፋ እንትን አለ እያልኩ አይደለም። ይሄ ለሱ ሪዝን አድርገን ብንይዝ ልንይዝ ምንችለው ከሀገር ነው የወጣው፣ የሚያውቀው ነገር የለም። እሷነች ኢንቫይት አድርገው የሄደው። እዛ ሄዶ እንደ እንትን ይሄ እንደሚፈረጥጥ በሬ የለም፣ እንደዛ ነው የሆነው። እዛ ሄዶ አደነባበረችው። አምልጬ ነው የመጣሁት ሁላ ነው ያለው። እንትን ሳትለው ሁለት ሰዎች ሳስር አዳምጥና፣ እኔ የዚህ ልጅ አባት ኮርት ምን እንዳለ ታውቃለህ? እኔ ሲከሰኝ ማለት ነው ወረቀት ለማግኘት ብሎ ማለት ነው። ወንድ ልጅ አንዳንዴ እስቲ ግሮ አፕ ነው ይቅርታ፣ የእኛ ወንዶች ዲሴብል ሆናችሁ ነው ትዳር ውስጥ ብቻ ነው የሚያወሩት። ያ ዲሴብል ስላችሁ የአካል ዲሴብል ሳይሆን ሜንታሊቲያችሁን አልቀየርም። አሜሪካን ላይ የኖርክ እንደ ሀገር ቤት መኖር አትችልም። እንደ ቪሌጅ አይነት ኖሮ መኖር አትችልም። ለምን? ሁሉ ነገር ይቀየራል ሲስተማቲካሊ ማለት ነው። ኦኬ የእኛ ልጆች ባይዘዌ ሴቶቹ የማንኛውም የብሔር ብሔረሰቦች ውስጥ ያሉት አንደኛ ፍቅር ከሰጣቸው የትም አይሄዱ፣ ፎር ዘ ሪከርድ ማለት ነው። እኔ ግን አንድ ነገር ማለት የምፈልገው ይሄ ሰው ሶስት ቀን ከሆነ አብሯት ያሳለፈው ምን አድርጋ ነው እሱን እንትን ያለችው ይህን ቴሮራይዝ ያደረገችው? ጊዜ እናተ ሴት ልጅ ለመቅሰስ ነው የምትሄዱት። እኔ ኮርት እኮ እወዳታለሁ፣ ግን ከእሷ ጋር እኔና የዚህ ልጅ አባት ግን ኦልሞስት ወደ አሜሪካ ከመጣ ወደ ኦልሞስት ሁለት ዓመት ነው ይመስለኛል የኖረው ባልሳሳት። እና እኔ ትምህርት እንዲሆናችሁ ነው
አሁን የኔና የዚህ ልጅ አባት ችግሩ እንደታቃለ ሁለታችን ተግባብተ ነው የንኖር የነበር ነው። አንዳንድ ችግር ነበረብን፣ ግን ብዙን ጊዜ አድቫይዝ የሚወስደው ከውጭ ሰዎች ነው። ኔጌቲቭ ለእኔ ኔጌቲቭ ሜንታሊቲ ካላቸው ሰዎች ነው አድቫይዝ የሚወስደው። እና ቴሮራይዝድ አደረጉት ማለት ነው። የራሱ ድክመት አለበት ነምበር ዋን። ሁለተኛ ቴሮራይዝድ አደረጉት እና ልክ እንደዚች ልጅ ማለት ነው። አሁን እንትና ሁለት ሰዎችን አሳስራለች የሚለው በጭንቅላቱ አለ ወይ ነግረዋለች ወይ ሰምተዋል፣ አላሁ አለም። ስለዚህ ዛሬም ነገ በቃ በፍርሃት ነበር ሲኖር የነበረው። የራሱ ጥፋት ነው የእሱ አይደለም ማለት ነው። እና ወንድማችን እዚህ መተ እንዲህ አርጋታለች ምናምን ስትል እሷን እየነቀፍክን ያለሁ ማለት ነው። እኔን እኮ ወዳታለሁ፣ ግን ከእሷ ጋር መኖር አልችልም፣ ልትገለኝ ነው። ቢላይዛ እኮ ከጀርባ አሯሯጠሽኝ ነው ያለው። ለምን ወረቀት ለማግኘት ብቻ ብሎ ማለት ነው። ኦኬ፣ አንዳንዴ እዚህ ስትመጡ ብዙ ነገሮች የሚለወጡ ነው። ህይወቷን የምታበላይ ሴት አይደለችም፣ ውሸታም ነው። የስ እሷ እኮ ተምራ ህይወቷን በሙሉ የለፋችው የተሻለ ህይወት ለመኖር ነው እንጂ ሰው ገላ እስር ቤት ለመግባት አይደለም። አታረገውም፣ ውሸታም ነው እሱ። በመጀመሪያ ችግር ያለበት እሺ፣ ሞርሞር ይፈማ ቢክቲ እስቲ ያውራ። በጣም አሚዩት እያደረገ ሚዩት እያደረገ ነው። አንዴ ቻንስ እንስጠው። ኦኬ ቢክቲ ፋኖ ነ የፋኖ አዳል ነው ቀድሞት የመጣው። ቆይ አዳል ነው ቀድሞት የመጣው። አዳልን እድል አልሰጠነውም። አዳል በጣም ብዙ ጊዜ ሞከረ። ቀጥል አዳል። ይኸውልሽ አሁን ላይ እሱ ያወራውን ነገር አውቀው ሳይድ ሲይዙ ነው። አንደኛ ያቃታል። አንድ አመት ነው በሪሌሽንሽፕ ያሳለፉት። አገር ቤት መታ ወደ አንድ ወር አብሮ አሳልፈዋል። እዚህ መጥቶ ማያውቀው በሶስት ቀን ደግሞ እንደ አዲስ ብልጭ የሚልበት ባህሪ የለም። ትላንት ደግሞ ስትናገር ጭራሽ አገር ቤት ሲመጣ ሰውየውን ነገር እስኪያገኝ እንደ ልክ እንደ ህፃን ልጃው እንደሚያባብልሽ የሆን ነገር ሲፈልግ የለም ቢጃማ ለብሶ ቁጭ ብሎ ቡና ምናምን እያፈላላት ነበረ። ኦን ቪዲዮ ኦን ካሜራ ማለት ነው። ገባሽ? ይህን ያልተጎዝጉዞ ነበር ይሄ ሰው። ኦኬ ሚስቱ ናት። እዚህ ጋር ምን ያሳያል? ፍቅር እንዳለ ያሳያል። አይደለም፣ ሌላ ነገር አይደለም። እሱ ከዛ በኋላ ያወራው ፍቅር ካለ ታዲያ አሜሪካ መኩሪያ ፍቅር የቴ ፉገራ ነው ባልሽ፣ ግሪን ካርዱን እስኪ አገር ቤት ቡና ካፈላ በኋላ ይኸውልሽ፣ ሰው ስትወሪ ምን ይላሉ መሰለሽ? ፈረንጆች ሰው ሲይዙ ቻርጅ ሲያደርጉ ማለት ነው ዩ ሃቭ ዘ ራይት ቱ ሪሜን ሳይለንት ኤቭሪቲንግ ዩ ሴይ ፍሮም ናው ኦን ዊል ቢ ዩዝድ አጌንስት ዩ ኢን ኮርት ይባላል። ገባሽ? እነሱ ካወራው አንጻር ዝም ብለን ሰምተናል። እሷ የፈለገችው እዚህ አምጥታኝ ቤታ ቁጭ አድርጋ ቡና ልታስፈላኝ ነው ምናምን እያለ ነበር። ለምሳሌ ተረዳሽ? እሱ ካወራው አንጻር ማለት ኢቨን ሙሉ ስ ያወራው ምን እኮ ቪዲዮዎች እኮ ሄደሽ ማየት ትቻለሽ። ሶስት ቀን ሰው መጥቶ በሶስት ቀን ውስጥ ትዳር ለመበተን ያ ሁላ ውሳኔ ለማድረግ ምን ያህል ቢቁነጠነጠና ምን ያህል ብዙ ድራማ ቢሰራ እንደሆነ አስቢ። አብረው አካውንት አላቸው ትረስት ምናምን አድርገዋል የተለያየ ነገር ማለት ነው። ኢቭን አብዛኛው እንዳለ ደግሞ የእሷ ነገር ነው። በሁለቱ ስም እያደረገች ያስቀመጠችው ማለት ዲስማች የሄደን ነገር ሄዶ በሶስት ቀን ውስጥ ለመበተን ሰው አንዳንዴ ጭንቅላት ሊኖረን ይገባል። ይህ ኮመን ሴንስ የሚባል ነገር አለ። እዚህ ጋር መጣችሁ ዝም ብላችሁ ገባሽ አይደለ? እሷ ግን አምናው ያን ያህል ድረስ ሄዳለች። የራሷን ይዞታ ራሱ ተረዳሽ? ኢቨን የሆነ ላይቭ ላይ ቁጭ ብሎ ምን ይላል፣ እኔ ስልክ ለማውራት ብዬ ከቤት ወጥቼ ቤቱን ቆልፌ ከቤት ወጥቼ ለሰላሳ ደቂቃ ውጭ ቆይቼ አለ። ከዛ ቀውጥ ያደረገችው አለ። ሰው እንዴት ስልክ ለማውራት ከቤት ወጥቶ በር ቆልፎ ምናምን ይወጣል ይሄዳል? ፕላስ ስትናገር እንዳለች ታውቂያለሽ፣ ቁጭ ብዬ አብሬ ይኸውልሽ፣ ቁጭ ብዬ አለች ከሴቶች ጋር ይሞላፈጣል አለች። ኦን ካሜራ እንደዚህ ልሆንልህ እንደዛ ልሆንልህ ምናምን ነገር እያሉት ይወራል አለች። ገባሽ? ለምን እንደዚህ ታደርጋለህ ሲላት፣ ቢካዝ አም ፌመስ ስለሆንኩኝ ነው ፖፑለር ስለሆንኩኝ ነው አለኝ ያለችው። ሺ ጋር ላረፍ ይደዚስ። ገባሽ? ልጅቷ ነው እንደገና በራሱ ኮንፊደንስ። ሁለተኛ ነገር ደግሞ ማለት ነው አዎ፣ ሁለተኛ ነገር ቤቱ ላይ ሰብስቦ ሲያዘምት የነበራቸው ልጆች የግል ማህደሮቿን፣ ገባሽ፣ ፎቶዎቿን ከዚህ በፊት የነበራት ሪሌሽንሽፕ እየወጡ ቪዲዮ ምናምን ለመስራት የሚሞክሩ ከሆነ እቺ ልጅ ኮንታክት ማድረግ የምትችሉ ሰዎች ኮንታክት አድርጓትና ማለት ነው እሷም ያላትን ታውጣ። ገባሽ?
ምክንያቱም ከልክ በላይ ነው እሷ ጋር ያለው ኤቪደንስ ባይ ዘ ዌይ ዳስ ዋይ ሂ ስኬርድ። ለዛ ነው ከእሷ ጋር በኢንቪቴሽን ከሄደ በኋላ ጠፍቶ ወጥቶ እንደፈለገ ሲዞ ሮጦ ወደ አገር ቤት ውስጥ የገባው። ተሰብስበው አመለጥክ ተረፍክ ምናምን ነገር ያሉት እንደ ወንጀለኛ ሮጦ የጠፋው ለዛ ነው። ፖሊስ ቢጠራበት ምን ያደርጋል? ኢትዮጵያ መሰላችሁ እንዲ አሜሪካ እኮ ኢምባሲ ፋይሉ ምናምን አታግኝቶ እኮ ነው የሄደው። በሚዲያ ደግሞ ወጥተው የሰው ፐርሶናል እንትን አሜሪካ ቁጭ ብለውም ስም እንትን የሚሉም እኮ ይጠየቅ። ከፈለገች ህግ ጋር ብታቀርባቸው ችግር ውስጥ ይገባል። አቅሟ ይችላል ደግሞ ጠበቃቸውንትን ማለት ሁለት ደግሞ አልፈለጋትም ምናምን ለምትሉ አንድ አመት ጀንጅኖ ይኸውልሽ፣ አንድ አመት ጀንጅኖ ጠብ እርግፍ ብሎ ሲጀምር ሀብታም ቢሆን ኖሮ ሲጀምር ስራሽን አቁሚ ነይ አገር ቤት ምናምን ብሎት። ሪል ሀብታሞች ኦሊጋርኮች አገር ቤት ውስጥ ነው የሚኖሩት። ባይ ዘ ወይ ላቪሽ የሆነ ላይፍ ማለት ነው። ስራ አስቁሞ ማለት ተርመጥምጦ ሄዶ ራሱ ሆቴል ይዞ አይደለም ያደረው፣ ቤቷ ነው ሄዶ የገባው። ሄዷ ቤቷ ሆኖ ግሮሰሪዋን ነው እየበላ የነበረው እንደ እንትን ማለት ነው፣ እንደ እንግዳ ሄዶ። ገጠርን ያለውን ቦታ ብታየው ማለት ነው ግሪንስቦሮ ነው ዋይት ማር ኔበርሁድ ማለት ነው። ዋይት ማን ኔበርሁድ ጥቁሮች በት በት ብሎ ራፐር ሲሆኑ ምናምን በስፖርት ሲያልፍላቸው የሄደው የሚኖሩበት አይነት ቦታ ላይ ነው የምትኖረው። ገጠር ያለውን ቦታ ብታዩት ከፊንፊኔ ሄደ እሱ አይመስልም። እሱ ነው ገጠር ሲላት ራሱ ያለችው አልኩት ያለችው እንዲ አንተ ራሱ እኮ ፊንፊኔ ከመምጣት በፊት እኮ ከገጠር ነው የመጣው ኢትዮጵያ ውስጥ። እኛ ፊንፊኔ ራሱ ገጠር እንደሆነች ነው የምናውቀው። ታውን ነች፣ የሌለ የሞተ ታውን ነው። ለዚህ እንደዚህ አድርጋችሁ አበሻቅጣችሁ አሁንም ገጠር ናት፣ ገና ልትሰራ እንደሚዳዳት ናት። እግዚአብሔርን ኦን ካሜራ እጁ ላይ ካሜራ እንትን ኢንተርኔት ብሮዝ ማድረግ የሚችል ኖርዝ ካሮላይና፣ ግሪንስቦሮ፣ ዌስት ማርኬት፣ ግሪንስቦሮ፣ ኖርዝ ካሮላይና ላይ ቼክ አድርጉት ምን አይነት ኔበርሁድ እንደሆነ ማለት ነው። እና ይሄ ሰው በአሜሪካ ውስጥ ገጠር አለ እንዴ? ሲጀመር ማለት ነው ፊንፊኔ የምትባለው እኮ እሷ የምትኖርበትን ገጠር አታክልም። ምን ሆናል? ቦሌ የሚባለው ራሱ ማለት ነው አሜሪካን ገጠር ሲል ፊልም ላይ ሚሆን ስሚ ፊልም ላይ የሚያየውን እንትን ቬጋስን ምናምን ነገር ነው መሰለኝ የፈለገው። ካዚኖ ምናምን መሄድ ፈልጎ ይሆን ስትሪፕ ክለብ መሄድ ፈልጎ ይሆን አናውቅም። ከዛም በኋላ ሞቶም ሲዞር የነበረውም እንደዚህ አይነት ቦታ ነው። ገባሽ? ሶስት ቀን ሳይሞላው ግን ሰው ትዳር ለመበተን በአንድ እንደዚህ ሲወስን ሲቁነጠነጥ ይሄ ያስጠይቃል። እኔ ከተለየ ሰው ሲመጣ ይኸውልሽ፣ ከኢትዮጵያ ወደ አሜሪካ ሲሄድ ቀንና ማታው ራሱ ይለያያል። እንቅልፍሽን ራሱ አጀስት ማድረግ አለብሽ አይደለ? እኔ እስከማውቀው ድረስ እንደዛ ነው። ትወዛገቢያለሽ፣ መተሽ ትንፋሽ ትወስጃለሽ። አብረሽ የመጣሽው ሰውዬ ጋር ቢያንስ አምሽተሽም ቁጭ ብለሽም እየበላሽም ምን እያልሽም ተረጋግተሽ ብዙ የባጤ ቆጦ ኖርተሽ ነው ከዛ ለመዞር ሉጣ የምትይው። ሶስት ቀን በሶስት ቀን ውስጥ የውላ ድራማ ምን አስፈለገ? ከዛ ደግሞ ከዛ ከወጣሽ በኋላ የሰውዬ ለትዳር ሄዶ ከሆነ ይሄ ነገር ከተበላሸበት ይሰማዋል፣ ይናደዳል። ገባሽ? ግን እንደዛ አይደለም። ሄደው ወጥቶ እየዞረ በየቲክቶኩ እየገባ እኔ እንደዚህ ነው የምዞረው፣ እኔ እንደዛ ነው እንትን ስቴት ነው ያለሁት፣ ሞስት ሌክዥሪ ምናምን እንትን ሆቴል ነው ያለሁት፣ ቲያትር ኤጀንሲ ሺካጎ ላይ ነው ያለሁት ምናምን እንደዚህ እያለ ነበር ያወራው። ሰው ደክሞበት ያ ሁላ ነገር ከደረሰበት ሰው አምኖ ለትዳር ብዬ መጥቼ ለፍቅር ብዬ መጥቼ ብሎ ካሰበ ይሰማዋል። ሰው አንደኛ በሶስት ቀን ነው በትንትን አድርጎ ጥሎ የወጣው። ከዛ በኋላ ደግሞ ከሶስተኛው ቀን በኋላ ደግሞ ማለት ነው ፈታ እያለ ነበር። ማዘን ነበረበት፣ ሊሰማው ይገባ ነበር። ሁለት ደግሞ ታሰሬ ነበር ታግቼ ነበር ለሚለው ደግሞ ሻንጣውን ይዞ ነው የወጣው። እሷ በሌለችበት ምንም የምታግተው ነገር የለም። አይልም እንዴ ቢታገት ራሱ ያም ያክል ሰንጋ እንዴት ነው የምታግተው? መስኮት የለውም እንዴ ቤቱ? ኧረ የመጨረሻ የሆነ ነገር ነው ያወራው። የሚሰማው ሰው ራሱ አይረባም። እኔ ቆይ ቢግቲ ነው አሁን ተረኛ። ቢግቲ ቀጥል። እሺ፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደየሀገር አቆጣጠራችሁ ሰላም ብለናል። እኔ አንድ በጣም ግልጽ ያልሆነልኝ ነገር ቢኖር እሱ በኢንቪቴሽን ልኬለት ነው ስትል፣ በኢንቪቴሽን በፍጹም አለው አለ። እነዚህ ሰዎች ባልና ሚስት ናቸው። ባልና ሚስት ከሆኑ
ፕሮሰስ ሳታደርግለት በመጀመሪያ እሱ እንዴት መጣ የኔን እንትን ምኔንም ሳያዩ የሰጡኝ አለ። ሌላው መንሱር ከተናገራቸው ነገሮች እንግዲህ ይቺ ልጅ ከመጠመጭ ሴት ልጅ ናት መቼም ዋጋ ከፍላ ምን ብላ ስታመጣው በሶስት ቀን ውስጥ በጣም ችግሩ ያለው እኔ መንሱር ጋር ነው ሆኖ የሚሰማኝ እንጂ ልጅቷ ጋር ነው ብዬ አላስብም። ምክንያቱም እሷ እንደ ሰው ትዳር ሊይዝ ነው ብላ ከዛ ድረስ አምጥታ በአንድ ሳምንት ውስጥ ከእሱ ጋር ጠብ የምትፈጥርበት እሱን እንትን የምትልበት ነገር ለእኔ ፈጽሞ ሊታየኝ አልቻለም። ግን መንሱር የመጣበት አመጣጡ ማነው ቅድም የሆነ ሰው ሲናገር ሰምቻለሁ፣ ሂ ሜስ ዊዝ ዘ ሮንግ ፐርሰን ያላችሁት ነገር ኢስ አብሶሉትሊ ራይት ነው ለእኔ። ምክንያቱም ምን ብላለች ትላንት ስሰማት፣ አንቺ ምንድን ነው ገንዘብሽ አይታይም እንዴ ምናምን ነገር ብሎ አለኝ። ከዛ አንተ ምን ገንዘብ ምን ያደርግልሃል? ምን ብሰጥ አሁን ምን ልታደርግ ነው? ብትሰጭኝማ አሳይሽ ነበረ ምናምን አለኝ፣ እየቀለደ አይነት ቴስት አድርጓታል። ይህ ነው እሷ ስላልተጨበጠችለት አንስታ ስላልሰጠችውን እንጂ ቴስት አድርጓታል። ገባችሁ? መጥቶ ሲያይ ሁሉ ነገር በጣም ታይት ሆናበታለች። እና እሱ ኢዝሊ ያደርጋለሁ ብሎ የመጣው ነገር ታርጌቱን አልመታለትም። እና ሂ ሜስ ራውንድ ዊዝ ሄር እና ያ ነው ይመስለኝ። ሌላው ገጠር ነው የምትኖረው ምናምን ያለው እንግዲህ ምናልባት አንድ ወንድሜ ሲናገር ሰምቻለሁ። ግሪንስቦሮ በነገራችን ላይ ከተማ ነው፣ አውቀዋለሁ። እኔ ቢን ትራቭል ኤቭሪዌር ዩናይትድ ስቴትስ ለመኖሪያ ማንም ሰው እዚህ አካባቢ ጥሩ ላይፍ የሚኖሩ ሰዎች የሚኖሩት ይሄ ግርግር የበዛበት መሀል ከተማ ውስጥ ምናምን ሳይሆን ወጣ ብለው ነው፣ ፒስፉል የሆነ ኤሪያ ነው የሚኖሩት። ለእሱ ያጭር ስላለበት ኤክስፔክቴሽኑ አሜሪካ ሲባል ይሄ በሆሊውድ በምናምን በፊልም የሚያየውን ኤክስፔክት አድርጎ መጥቶ ነበረ መንሱር። ቺካጎ ላይ እንደዛ ሽርብት ትንሽ ሲል ዳውንታውን ላይ እንደዛ አይነት ነበር ኤክስፔክት ያደረገው ይመስለኛል። እና እኔ እንደውም እሷ ከግሪንስቦሮ ፌቪል ድረስ ሄጄ ነው ስራ የምሰራው ስትል አፊል ላይክ በጣም ርቀት አለው። ቱ የሁለት ሰዓት መንገድ ማለት ኢዝናር ኢዚ። ሶ በመጣበት በዛች በአጭር ቀን ውስጥ እንግዲህ በቻለችው አቅም አንድ ሳምንት ጊዜ ወስዳ አብራው ልትሆን ሞክራለች። እንደ ባል ከሆነ ግን ይሄ ሰውዬ መጥቶ በሴትነቷ ቱ አወርስ ሄዳ ነርታ መምጣቷ በራሱ መስራቷ ይሄን ሁሉ ፊል ሊያረጋት ይገባል። ምንም ጊዜ አልኖራትም ምናምን ለሚለው በተቻላት አቅም ጊዜ ሰጥታው አሳልፋለች። ግን ባል ከሆነ ሁሉ ነገር ሼር ሊያረጋት ፊል ሊያረግ ይገባው ነበር። እኔ እንደውም የምለው እሷ ያላወጣችው ያልተናገረችው በዚህ አጭር ጊዜ ውስጥ ለዚህ ነገር ያበቃቸው ምለው እሷ የያዘችው ነገር አለ ነው እምለው፣ እንደውም ያልተናገረችው። ሌላው ለሱም ጥሩ አይደለም። አሁን እንትን ካለ በኋላ በየቤቱ ሰዎች አሰማርቶ እሷን በዚህ ልክ ማሰደብ፣ አሁን ዳለቻ በጣም ቋቅ የሚል ንግግር ነው የሚናገራት፣ ጥሩ አይደለም። ይሄንን ራሱ ነው ማስቆምም ያለበት። ራሱ ነው ለሚናገሩ ሰዎች እባካችሁ ከዚህ በኋላ ይሄን ምክንያቱም ዮኒ ማኛ ቤት አስገብቶ እኮ እሷ ይቅርታ ብሎ በቃ ፕሮፋይሉን አጥፊው ለአንቺም እንትን አይሆንሽም ብሎ እሷን ለእሱ ፋይሉን እንድታጠፋለት ሲያግባባት ነበረ። እንደ አዘር ሃንድ ደግሞ ሌሎችን ሰብስቦ ሲያሰድብ ነው የዋለው። ግን ኢትስ ናት ራይት። እሱ ነው ፕሮቴክት ማድረግ ያለበት። እሱ ነው በቃ ሚስቱ ከነበረች ገበናው ነች። በቃ ሰው ይጋባል ሳይወልዱ፣ እንደውም በጊዜ ሁሉ ነገር ተለያይተዋል። ግን ይሄንን ማስቆም ነበር። እሷ ሚዲያ ላይ ወጥታ እንዲህ አድርጋኛለች ብሎ እልህ የሚጋባ ከሆነ እልህ ከተጋባ ሰው ብዙ ደረጃ ይደርሳል። እሷነች እኮ የጀመረች። አዎ፣ ግን ምን አለ መሰለ እኔ በጣም ቪክቲም ስለሆነች ነው ብዬ ነው ማስበው። ይቺ ፊደል የቆጠረች ሴት እኔ ፊል ያደረኩት ምን ያህል ብትበደል ነው ሚዲያ ላይ ወጥታ በዚህ ደረጃ ራሷን አሳልፋ ይናገ ቢኮዝ አንደኛ ሴት ልጅ ለክብሯ ትጨነቃለች፣ ሁለተኛ ይቺ ልጅ ፊደል ቆጥራለች። ግን
በጣም የሆነ የሆነችው የተበደለችው ነገር ስላለ ነው ብዬ የማስበው እኔ። ሶ እንደዛም ሆኖ ሙሉ ለሙሉ ነገሮችን አውጥታ አልተናገረችም ነው እምለው። ሶ አሁን መንሱር በዚህ ደረጃ የሚሰድቧትን እንትን የሚሉትን ሰዎች ማስቆም ያለበት ራሱ ነው። ተዉ፣ እኛ በሰላም ፈተናል። ምክንያቱም ዮኒ ማኛ ቤት አስገብቶ ምናልባት ከሰማችሁ ይቅርታ ጠይቆ ከዛ በቃ ፕሮፋይልሽን አጥፊ ብሎ እሷ እንዳውም አላጠፋም እፈልገዋለሁ ብለዋለች እዛ ላይ። ሶ እንደ ወንድ ልጅም ክብርም ስለሚያስፈልጋት ማለት ነው። አሮኖ የሚሰድዋት ስድብ እኔ ስለ እውነት እስናት ራይት አይደለም። አሮኖ ሰምታችኋል፣ እነ ዳልቻ የሚናገሩት ንግግር በጣም አስቀያሚ። ቴንኪው ቢቲ፣ ቴንኪው ስለሰጠን አድቫይስ እናመሰግናለን። ዩ ሃ ቱ ቢን ላይክ ተናገርክ ያለው በጣም ነው የምናመሰግነው። እንደዚህ ልትበረታታና ላይክ ለሴቶች እህቶች ላላችሁ እንደዛም ደግሞ ልጆችም ላላችሁ ሶ ይሄ በእናንተ የሚደርስ ነው። ወንዶች በምን በአቋራጭ ሀብታም እንደሚሆኑ አናቅም። እኔ መንሱሩን ያወቅኩት አብይ ከመጣ በኋላ ነው። ከዛ በፊት ምን ነበር ሲሰራ የነበረው? እንግዲህ ሀብታም ኢትዮጵያ ውስጥ ሲታወቅ በፊት እንደዚህ ሰራ ነበር፣ እንደዚህ ሰራ ነበር ይባላል። እሱ ግን በአቋራጭ ሚሊዮነር እና ባለሀመር ሆኖ ነው ያገኘ ነው። ዊዶ ነው ከሱ ምን እንዳለ አማሩት የሚያሳው ነው ተባለ። ቅድም አልሰማሽም? ኦኬ፣ ሴትዮዋ በፖሊስ ተቀበለችው አልሰጥም ብሏት። የሴት ነው አመሩ። ያ እና ማን ነው ሞጋች ነው የሚለው? ሞጋች ከላይ ያለው ተናገር። ሞጋች ኦኬ፣ ስለጋበዛችሁ በጣም አመሰግናለሁ። ይሄ በጣም በቃ ምንም ማሰብ የማይችል ሰው ራሱ አንደርስታንድ ማድረግ የሚችለው ነው። የማይመጣጠኑ ሰዎች ነበሩ ሊጋቡ የነበሩት ማለት እሱ እሷ በጣም በጣም ኢኖሰንት የሆነች ሰው ነች። እሱ ደግሞ በቃ እስኪ ኢማጂን ቤቴ የሆነ ሰው መጥቶ እንግዳ ሁኖ እሷ ከስራ ጋር እየተሯሯጠች እሷ ስትወጣ ወጥቻለሁ ብሎ ያላት ዲስሪስፔክት እኮ ነው። ሰራቱ ሴቶች ደግሞ ሞራላቸው መጠበቅ አለበት ብዬ አምናለሁ። ያንን ምንም እንኳ ባይመቸው ምንም እንኳ ባይመቸው በየሶሻል ሚዲያው ሚስት ፈልጉኝ ምናምን ምንም እንኳ ባይመቸው እሷን ሪስፔክት አድርጎ ነበር መውጣት ራሱ መለያየት ነበር መለያየት እንኳ ቢያስ ማለት ነው። እሷ ደግሞ ምንም ብዙ ነገር የሶሻል ሚዲያ እንትን የሌላት የተማረች ሴት ሹድ ቢ ሪስፔክትድ መከበር አለባት። ያውም ከፍተኛ የሆነች ማለት ነው። የማይመጣጠኑ እሱ ደግሞ እኔ እንጃ ሀብታምነቱ ሰርቶ ያገኝ አይመስለኝ። ምክንያቱም አንዳንድ ጊዜ ሰርተሽ ለፍተሽ ስታገኝ ሰዎችን ታከብሪያለሽ። ብዙ ዋይድ የሆነ ሰፋ ያለ አስተሳሰብ ነው። ዝም ብሎ አክሲደንት አግኝተውት ከሆነ ደግሞ ልክ እንደዚ አይነት አይመስለኝም። ወንድማችን እንደው አቋረጥኩ እንጂ ሀብት ያለው አይመስለኝም። ሀብት ቢኖረው ይዞ ሄዶ ረፊ ቀጥ ረፍት አብረን እናሳልፍ ብሎ ቁጭ አርጎ እሷንም ያ እንትን ይዝናኑ ነበር። ይሄ ምን ሀብት አለውና ነው? የእሷን ብር እኮ ነው የጠየቀው። ሄዶ ገንዘብ ሼት አለ የሚለው ዘርፎ ሊያመልጥ ነበረ። እና እያንዳንዱ የሚያወራውን ነገር እሷ ሞባይል ገዝታ ሰጥተዋለች፣ ግን እሷም ጋር ኮኔክት አድርጋው ነበር፣ አላወቀም። እያንዳንዱን የሚያወራውን ነገር ስራ ቦታ ሆና ትሰባው ነበር። ይሄ ነው የሆነው። ይሄ ነው ጠባቸው መጀመሪያው አይመጣጠኑም። ልክ እኔ እንጃ የሆነ ሀብታም ስሉኝ እሱን ያስታወስኩት ጆንያ በርሚል ያለው ሰው እና የሆነ በጣም የተማረ ሰዎች የተገናኙ ነው የሚመስል። ለዛም ነው እዚህ ጋር አጨራረሱም ራሱ ሮንግ ነው። ልክ ማለት እንደዚህ ኤክስፖዝ መሆን አልነበረባትም። በጣም እሷ ኩል በቃ ተሸፍና ያደገች የኖረችን ሰው ነው ዝም ብሎ በየእንትኑ እየዞረ ፈዳ ላይ ነው የሚመስል የእሱ ልክ አይደለም እና እሷ ናት እኔ የማደንቃት። ግን ጥፋተኛው እሱ ነው ብዬ ነው ማሰብ። ቴንኪው ሞጋቶች፣ በጣም ቴንኪው፣ እናመሰግናለን። እሺ፣ ቴንኪው። ድምፅ ይሰማራል? ይሰማል። ኦኬ፣ እኔ ትንሽ ከእናንተ ለየት የሚል ነገር ነው የማወራው እዚህ ላይ። አንደኛ ለምን አራውንድ ቡሽ የምትሄዱት? እኔ አይገባኝም። በቃ አያፈቅራትም።
ኮምፕሊትሊ ልጅቷን አያፈቅራትም አይወዳትም። ሁለተኛ ደግሞ ሴቶች ሁልጊዜ በጣም ፌመስ ሰው ይወዳሉ። ሙዚቀኛ ይሁን ፓብሊክ ፊገር ሲሆን ጋዜጠኛ ይሁን ነማረወ በምንም አይነት መልኩ ወደ ፌመስ የሆኑ ሰዎችን በጣም ነው የምትወድቁላቸው እናንተ ሴቶች ማለት ነው። ሶ እችን ልጅ አሁን የገዛው ያ ነው። አንደኛ ራሷን ማች መፈለግ አለባት። ይናርሚት ሴቶች ሁልጊዜ አሁን አንድ እህታችንም ከዚህ በፊት እንዲሆኛለ ብላ ስታወራ እሰማለሁ። ሁሌ ፋይንድ ዩ ማች ገባ። ብዙ ሰው አድቫንቴጁ ላይ ይወድቃል። ሴቱ ወንዱም አድቫንቴጁን ለማግኘት ዳውን። ስለዚህ አሁን መንሱር ጀማል ብዙ ጊዜ አንዳንዱ ለፖለቲካ ሊጠቀምበት ነው የሚያወራው። ልጁ ኢዝ ኦኬ ፐርሰናሊ፣ ንብረት ኖረው አልኖረው እንደፈለገ ሆነ ዳት ኢዝ ኦን ሂም፣ የራሱ ጉዳይ ነው። ንብረቱ ለኢትዮጵያዊንም ለሌላውም ለአንቺም ለእኔም ምንም አይጠቅምም፣ ለሱ ራሱ ብቻ ነው። እኔ ሀብታም ነኝ ድሃም ሆነ ሀብታም ሆነ ዊ ዶንት ኬር አባውት ዳት እኔ ፐርሰናሊ ማለት ነው። መንሱርም ደግሞ ወን አይ ከም ቱ ሂዝ ሳይድ ፕሮቶኮል አለው፣ ፕሮቶኮሉን ይጠብቃል። ግን የፐርሰናሊቲ ፕሮቶኮል የለውም። እንደ ህፃን ነው። ኢዝ ቻይልድሽ ኢዝ ቻይልድሽ። ገባሽ? ሁሉ ነገሩ የሚያደርገው ኦን ሚዲያ በቲክቶክ መጥቶ ምናምን ከፐርሰናሊቲ ጋር አይሄድም። ያኒ ሰምዋን ላይክ በጣም ሞኝ ነው፣ የመጨረሻ ሞኝ ነው። አለባበሱን ይጠብቃል። ኦኬ ፕሮቶኮሉ ዳስ ፋይን። እና አሁን ያኛው ለፖለቲካ ነው የሚጠቀሙበት፣ ወይ ኦሮሞን ለማሸማቀቅ እያሉ እኚህ ምድረ ሚዲያዎቹ የሚያወሩት ስለ ሀብቱ ስለምናምኑ ስለሌላው ነገር ያን በሱ በመንሱር ውስጥ ኦሮሞን አታክ ለማድረግ ነው የሚፈልጉት። ኦኬ እሱ ይገባኛል። ወኒ ከምቱ ግን እህታዎቻችን መች ነው ሁሌ ከሚስቴካችሁ የምትማሩት ነው። ሁሌ ማቻችሁን ፈልጉ። ሰምዋን ዳውን ፎር ዩ ላቭ ፎር ዩ ዳይ ፎር ዩ እንደዚህ አይነት ሰው ፈልጉ እንጂ ቢኮዝ ኦፍ ሙዚቀኛ ስለሆነ ፌመስ ስለሆነ ይነው። እርግጠኛ ነኝ መንሱር እችን ልጅ አልጀነጀነም። እሷ ናት ሜይ ቢ ሺ ሜይ ላይክ ሂም ሂዝ ፕሮቶኮል ምናምን ይሄ ሚዲያ ላይ የሚሆነውን ነገር አይታ ሜይ ቢ ሺ አፕሮች ቱ ሂም ትደውልለታለች። በቃ ይነው እሱም አድቫንቴጁን ያህል ሜይ ቢ ሂ ሀቭ ድሪም ቱ ከም ቱ አሜሪካ ገባሽ። ሌን እሱ አድቫንቴጁን አየ። ሂ ኖውስ ዘ ፕላን ይሄ ነገር እንደማያዛልቀው ያውቃል። ሶ ተጠቀመባት። ኦኬ ግን እሷም የተማረች ሆና ሴቶች ሁልጊዜ በፍቅር ሞኝ ናችሁ። ዩ ጋይስ አር ብላይንድ ቬሪ ብላይንድ ዩ ኖው ዩ ጀስት ቲንኪንግ ዋን ዌይ ኦንሊ። ይሄ ነው ሁሌ ሴቶቻችንን ሀርት የሚያደርገው። ፎከስ ማድረግ አለባችሁ። ፋይንድ ዩ ማች ሰሞን ከአንቺ ጋር መሄድ የሚሆነው ሰምተናል። እሺ ግን እውነትህን ነው። አዎ ቴንክ ዩ። እሷም እራሷን የመሰለ ዶክተር ማግባት አለባት። እሷ ግን ያለችው ወንድሜ ነው ብዬ ነው እንጂ ፈረንጆች ነበሩ አለች። አሁንም እሱ ከሄደ በኋላ ፈረንጆችን ተገናኝቻለሁ ኦልሬዲ አይ ወዝ ተስቶኪንግ ዊዝ ሰምዋን ብላለች ማለት ነው። ለምን አዎ ሌቭሏን መጠበቅ ነበረባት። እሱ ዳዝን ማተር ቢኮዝ ኢዝ ሄር ብራዘር the way she understand and then እሱም ደግሞ ላይክ እሱ ባደረገው ነው እንጂ እኮ እሷ መታ ልትናገርም ልዘረጥጠውም አልነበረም። ቴንክ ዩ ፎር ዩ አድቫይስ እናመሰግናለን። ኔክስት በአማርኛ ምን ነበረ ወቦ ማልጀ ሸጊ የዱቢሲ ወገን ወገን ያ እሺ አመሰግናለሁ። ይኸውላችሁ እቺ ልጅ በጣም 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 ጎበዝ ናት፣ የተማረች ናት፣ አስተዋይ ናት። እሱ ደግሞ ዘ ኦፖዚት ነው፣ ገንዘብና ፌም ነው ያለው እና አልተጣጣሙም። ነገር ግን እኔ አሁን የምለው የሆነ ሆኖ እቺ ልጅ ሳታስበው ስለ ጓደኞቹ፣ ስለ ማፊያዎች፣ ገንዘብ ስለሚያወጡት፣ መሬት ስለሚቸበችቡት፣ አሜሪካ ሀገር ገንዘብ ስላጠራቀሙ ሰዎች ተናግራለች እና ህይወቷ እኔ አሳስቦኛል የሷ ደህንነት። እና የምትቀርቧት ሰዎች ካላችሁ ራሷን ለትንሽ ጊዜ ዞር እንድታደርግ ምከሯት። ጥቅሙ የሚነካበት ሰው ያንን ሰው ከማጥቃት ወደኋላ አይልም። እና ብዙ ቲክቶኮች ላይ ሳይ በጣም ይችልሽ በጣም እንትን እያሏት ነው። የት ነው ያለችው? እንደዚህ አይደለም፣ ተልካ ነው፣ መጥፋት አለባት እያሉ ነው። እና የምታገኟት ወይ የምታውቋት ወይ ደግሞ እሷ ስቴት ላይ የምትኖሩ ሰዎች ካላችሁ ዞር እንድትል ወይ መኪናዋ እንድትቀይር የሆነ ራሷን ሴፍቲዋ እንድትጠብቅ አድቫይስ አድርጓት እና
እኔ ይህንን ነው ማለት የምችለው። ግን ምንም የማይገናኙ ሰዎች ናቸው። ንጹህ ናት፣ በጣም ጎበዝ ናት። ሶሻል ሚዲያ ላይ እኔ አላቀውም ነው ያለችው። አላቀውም፣ ሰምቼውም አላቅም። ደስ ይላል፣ ተገናኘ እቃ ወስጄለት ነው ያለችው። እና እቺ ልጅ ፌሙን አይታ ነው ብሎ የተናገረው ልጅ በጣም ተሳስተሃል። ምክንያቱም አልሰማኸውም ሁሉን ነገር ማለት ነው። በፍጹም ምንም አይዲያው አልነበራትም ስለሱ ማለት ነው። ስትናገር ሰምታችኋት ከሆነ ቢኖራት አይዲያው ደግሞ ያንን ነገር ሁሉ መታ አትናገርም ነበር። ዳንጀርስ ላይ የሚያደርጋትን ነገር ነካክታለች። እና እኔ ራሷን ሴፍ እንድታደርግ ምከሯት ነው ምለው። አመሰግናለሁ ስለተሰጠኝ እድል። ቴንክ ዩ ማች። ለምን ማርሻል አለች ከአንተ ረጋ በልስቲ ትደርሳለን። ማርሻል ዱበዱ ቤካ ትመስል ስኔቴ ነዋን ታቴ ማርሻል ተናገሪ ካለሽ ያ ማገላ ህይወት ኒዶፍ ቱ ዩዝ ሀ ሊጠቀማት ነበር የፈለገው እሱ ግን ስማርት ስለሆነች ነው ያልቻለው ማለት ነው። ሶ የተገናኘው ዊዝ ሮንግ ፐርሰን የተባለው ቅድም እውነት ነው። እና በብዛት አሁን ለምሳሌ እነኚህ ኩል መስለው ስራለን ሀብታም ነን ብለው ዝና ዝናቸውን የሚያወሩ ሰዎች ባዶ ሌቦች ናቸው። እንደዚህ አይነት ሰዎች በጣም አጭበርባሪዎች። እኔ ፌስቡክ ሳይመጣ በፊት ስደት ላይ ጓደኛዬን እንደዚህ ኩል ኩል ነው በቃ የሆነ ኩል ሆኖ ነው የሚመጣው ሁሌም። እና ስራ እንዳለው አሪፍ ስራ እንዳለው በጣም ቢዝነስማን እንደሆነ ነው የሚያወራው። እና አብረን ነበር ትልቅ ሆቴል ዌይተር የምንሰራው ማለት ነው ስደት ላይ ከፌስቡክ ሳይመጣ በፊት ከአስራ ምናምን ዓመት በፊት። እና ባር ልትከፍት ስንት ዓመት የሰራችውን ብር ነው ዘርፏት የጠፋው። ኩል መስሎ ማለት ነው ብራም መስሎ ሀብታም መስሎ ቀርቧት። እና አንመን ሰዎችን ጋይስ ሊጠቀም ነበር እሱ እና ነቃችበት። እሱ አልቻለም ያ ነው። ሌላ ሰው ይለፍሽ ቢዚ ስለሆንኩ ነው መጣ አይደለ እንዴ ብርሽ ብሎ የጠየቃት። የአሜሪካን እንትን ሊሰብር ነው የመጣው ማለት ባንክ ሊሰብር ፈልገሽ አገኛት። ሸጊቱ አደራ ፈልገሽ አገኛት፣ ምከሪያት፣ ራሷን ትጠብቅ። በእውነት አንቺ ጎበዝ። ቴንክ ዩ እውነት ማይ ሲስተር፣ እንደ አንቺ ራሱ እንትን ያለ የለም። ቴንክ ዩ በጣም በጣም ሀሳቢ ሰው ነሽ። እኔ የቲክቶክ እንትኗን አላውቀውም። እስቲ ቆይ ፋይንድ እናደርጋለን። ዊ ሃቭ ቱ ላይክ ፈልገናት እንትን ልንላት እንችላለን። ማድረግ አለብን። ዊ ሃቭ ቱ ነገ ከሚጸጽተን እና እዚህ ላይ ብቻ ጨዋን ዝም ከምንል እነዳለቻ ናቸው። ባይዘዌ ተናግረዋል። ሶ አንደር አታክ ናቸው። ባይዘዌ ለምን ወጥቷል? ኦልሬዲ ቪዲዮ ወጥቷል። ብዙ ቦታ አውርተዋል። ጥሩ ነዋ። ታዲያ እሷ ዝም አትልም አትተኛም። እንዴ ለፖሊስ ዊ ኖ ሁ ሰምቲንግ ላይክ አክሽን ራሱ ቢደረግባት ማን እንደሆነ እናውቃለን ማለት ነው። ኮኬት ወለጋ ትሁፍ ፖሊስ ይሄኔ ፖሊስ ጋር ደርሳለች እሷ። እንደ አጂ ዚስ ኢዝ አሜሪካ ሺዝ ቬሪ ስማርት በጣም እንደ ዝም ብለው ተራሰው አይደለችም። እንደዚህ ዝም ብሎ አንዱ በአንዱ ላይ መሳዳደብ ምናምን መፎከር ተለመደና ነው እንጂ ኖ ማንም አይነካት። ውሸት ነው። ያና ህይወቱንም አሳልፎ ለአደጋ የሚሰጥ አበሻ የለም። እስር ቤት መግባት የሚፈልግ ያለ አይመስለኝም። እኔ ሱልጣና እሺ፣ ሱልጣን ማነው? አልተናገረችም። ከላይሽ ያለ ኢሱዬ፣ ኢሱዬ፣ ኢሱዬ ሱልጣና